ሰላም ጤና ይስጥልኝ እንደምን አላችሁ? አዜብ ነኝ። እንኳን ወደዚህ ስታይል ዩቲዩብ ቻናል በሰላም መጣችሁ እያልኩ ዛሬ እየላችሁ የመጣው ስለ ሂውማን ሄር ታሪክ ነው። አመጣጥ ከየት እንደሆነ ባጭሩ አሳያችኋለሁ። አዲስ ከሆናችሁ እዚህ ቻናል ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ ነባር ቤተሰቦች የምታበረታቱኝ ምስጋና ይድረሳችሁ እያልኩኝ ሂውማን ሄር እንግዲህ ትክክለኛውና ኦሪጂናል ሂውማን ሄር የሰው ጸጉር ነው። የእውነት የሰው ጸጉር ነው። የሚገኘውም ከህንድ ሀገር ነው እና በዚህ ሰዓት በጣም ብዙ ፌመስ የሆኑ ሰዎች፣ ታዋቂ ሰዎች ሂውማን ሄርን እንደ ማጌጫ መዋቢያ በጣም ተወዳጅ የባስም ብሎ ዋጋው በየቀኑ እየጨመረ እየተወደደ የመጣ ጸጉር ነው። እንግዲህ ሂውማን ሄርን ተወዳጅ ያደረገው አንደኛ እንግዲህ የተፈጥሮ ጸጉራችንን በእሳት ወይንም ደግሞ በማለስለሻ በምንሰራበት ሰዓት እየተጎዳ መምጣቱ የተፈጥሮ ጸጉርን ሴቭ ለማድረግ እንዳይጎዳ ለማድረግ በሂውማን ሄሮች በመቀየር ሂውማን ሄሮችን እየተሰሩ ያው እስካለቀ ጊዜ ድረስ ተጠቅሞ መጣል ይቻላል። ግን እውነተኛ ጸጉርን በዚህ አጋጣሚ በየቀኑ በእሳት ማጋል መሰራት ስለማያስፈልግና እሱ ተመራጭ ነው ስለተገኘ በዛ ምክንያት ብዙ ሰው ወዶታል። ሁለተኛ ደግሞ ፈጣን በመሆኑ ወዲያውኑ የተዘጋጀ ሂውማን ሄር ለብሰን ለፊልምም ለማንኛውም ቦታ ለፋሽን የትኛው ቦታ ላይ አድርገን ነው የምንወጣው ስለሆነ እሱን ተመራጭነት እንዲኖረው ተወዳጅ እንዲሆን አድርጎታል። እንግዲህ ይህ የተፈጥሮ ጸጉርን ወደ ሂውማንነት የሚቀይሩ የሂውማን ሻጭ ካምፓኒዎች እንዴት ያገኙታል? በሁለት መልኩ ነው። አንደኛው በድህነት ምክንያት ጸጉራቸውን ቆርጠው በሚሸጡ ሲሆን፣ ሁለተኛ ደግሞ በህንድ ሀገር ለአምልኮ ተብሎ በሚሰጡ ስጦታ መልክ ያን ጸጉር ማግኘት ይችላሉ። የተፈጥሮ ጸጉራችንን የተለያዩ ቀለሞችን መቀባት ማንፈልግ ከሆነ ረጅም፣ ወፍራም ከለር የተለያየ ከለር ያለው እንደፈለግን ስታይል የምናደርገው ጸጉር ከፈለግን ሂውማን ስለሆነ በዚህ ምክንያትም ተወዳጅነትን አትርፏል። እንደምታውቁት የሂውማን ሄር የመጀመሪያው መገኛው ህንድ ነው። ሂንዶ ሃይማኖት ተከታዮች ለአምላካቸው በስጦታ መልክ ወይንም በስለት መልክ እዛ ቦታው ድረስ በመሄድ በመላጨት የሚያበረክቱት በረከት ነው። እነዚህ ሰዎች በሃይማኖታቸው ከብዙ ዘመናት ጀምሮ የሚጠቀሙት ስለሆነ ሕፃን ልጅ፣ ትልቅ ሰው፣ አዋቂ፣ ረጅም፣ አጭር የማይባሉ ጸጉሮችን እዛ በመሄድ በመላጨት ለአምላካቸው ስለታቸውን ወይንም በረከታቸውን አስገብተው ይሄዳሉ። ነገር ግን ይህ ሂውማን ሄር እነሱ ተላጭተው እዛ ጥለው ከሄዱ በኋላ የት እንደሚደርስ እነሱ ምንም ማወቅም አይፈልጉም፣ ምንም አያሳስባቸውም። ይሄ ሂውማን ሄር ወይም የሰው ልጅ ጸጉር በመሰብሰብ በዚህ ሃይማኖት ውስጥ ያሉ ሰዎች በመሰብሰብ ይሄንን ጸጉር መሰብሰብ ይሄን የተፈጥሮ ጸጉር ለሂውማን ሄር ካምፓኒ ድርጅቶች በሽያጭ መልክ ያቀርቡታል ማለት ነው። ታዲያ ድርጅቶቹ የተቀበሉትን እነዚህ ሂውማን ሄር አሳምረው አስተካክለው ወደ ገበያ ቀለሙን ቀይረው ለማምጣት የ2 ወር ጊዜ እንደሚፈጅባቸው ይናገራሉ። ብዙ የሂውማን ሄር ካምፓኒዎች ከበፊቱ እጅግ በጣም እየበዙና እየተቋቋሙ ናቸው። አብዛኛው በቻይና ውስጥ ያሉ ሲሆኑ በህንድ ሀገርና በለንደን በዩኬ ውስጥም ብዙ የሂውማን ሄር ድርጅቶች እንዳሉ ይታወቃሉ። እነዚህ የመጀመሪያ ዊጎች ከተሰበሰቡ ጸጉሮች ከተሰበሰቡ በኋላ የመጀመሪያ ስራቸው የሚካሄደው በእጅ ነው። ምክንያቱም ቆንጆና መጥፎን ጸጉር ለማስተካከል ለመለየት ምንም አይነት ማሽን አይጠቀሙም። በእጃቸው በማስተካከል ሌላው ትክክለኛው የሰው ልጅ ጸጉር ለገበያ በሂውማን ሄርነት የሚቀርበው ደግሞ በሽያጭ ነው። ብዙ ሰዎች ኤዥያዎቹ በተለይ በገጠር አካባቢዎች የሚኖሩት
ሂውማን ሄርን ጸጉራቸውን በመቁረጥ ለገበያ ያቀርባሉ። እነዚህ ሂውማን ሄር የሚሰበስቡ የሂውማን ሄር ነጋዴዎች ያሉበት ድረስ በመሄድ ጸጉራቸውን በሚፈልጉት መልኩ በመቁረጥ ጸጉሩ እንዳይባክን አስረው በመቁረጥ ይዘውት ወደ ድርጅታቸው ይሄዳሉ ማለት ነው። በሚያሳዝን ሁኔታ እነዚህ ገቢ አግኝተው የሚጠቀሙ ሲሆን እነዛ ደግሞ ለሃይማኖታቸው የሚሰጡ ናቸው። እነዚህ ገቢ የሚያገኙት ደግሞ በገበያ ላይ ከሚውለው ገቢ በጣም ባነሰና በወረደ ነው የሚሸጡት። ህይወታቸውን ለማሻሻል ወይም የተወሰነች ገንዘብ በጣም ባነሰ $5-10 በመሸጥ ነው ላይፋቸውን ለመቀየር የሚጥሩት ማለት ነው። የመጀመሪያ ደረጃውን እንደዚህ በእጃቸው እያበጠሩ እያስተካከሉ ካዘጋጁ በኋላ በሁለተኛ ደረጃ ላይ ቁመቱን ትክክለኛውን ቆንጆውን ጸጉር መጥፎውን ጸጉር አስተካክሎ ከለዩ በኋላ ወደ ከለር መንከር፣ ወደ ኬሚካል የሚሰፋ ከሆነ ኮፍያ ከሆነ ወደ መስፋት በጣም ብዙ ፕሮሰሶችን በማለፍ የ2 ወር ያህልን ጊዜ በፋብሪካ ውስጥ በማሳለፍ ለገበያ አምሮና ተውቦ ይቀርባል ማለት ነው። እቺ እንግዲህ እንደምታዩት ሙሉ ቪዲዮን ካያችሁት ሙሉ ነጋዴው ቤቷ ድረስ ከሄደበት ጀምሮ ያለው ቪዲዮ አለላችሁ። ሙሉን ይዩት። እንግዲህ ገንዘብ ያለው ሂውማን ሄር ገዝቶ ሲያጌጥ፣ ገንዘብ የሌለው ደግሞ ህይወቱን ለመቀየርና ለማሻሻል ፈጣሪ የሰጠውን የተፈጥሮ ጸጉሩን በመሸጥ ገንዘብ አግኝቶ ህይወቱን ያቆያል። ትንሽ ላይፉንም ለመቀየር ይጥራል ማለት ነው። ህይወት እንደዚህ ነች። ስለዚህ በተሰጠን ባለን ነገር ፈጣሪን አመስግነን መግዛት ባንችል መሸጥ እንችላለን፣ መሸጥ ባንችል መግዛት እንችላለን። ስለዚህ እግዚአብሔርን አመስግነን እንኖርላችኋለሁ። የሂውማን ሄር አመጣጥ ታሪክ ይሄን ይመስላል።